ኢየሱስ ጌታ ነው እንኳን ለዚህ በዓል በሰላም አደረሳችሁ ከስጦታ በላይ ስጦታ ድንቅ ነው አንድ ያልጅን መስዋዕት ያረከው ታዲያ ላንተ ጌታ እኔ ከፈልህ ተመስገንም በል በጣም ያንስብህ ሲያንስብህ ጌታ ሲያንስብህ ከውለታ ጋራ ባይመጥን ምስጋናን እሰዋለሁ ክብርን እሰዋለሁ እገዛልሃለሁ ምስጋናን እሰዋለሁ ክብርን እሰዋለሁ እገዛልሃለሁ ከስጦታ በላይ ስጦታ ድንቅ ነው አንድ ያልጅን መስዋዕት ያረከው ታዲያ ላንተ ጌታ ምን ይከፈልሃል ተመስገንም ብል በጣም ክብር ለእግዚአብሔር ይሁንለት ኢየሱስ ያድናል ክብር ለኢየሱስ ይሁን ያከበረን ይክበር ሲበጭብጨባ እንደገና በልልታ እንደገና ክብር ለኢየሱስ ይሁን ሁላችንም ፖስታችንን ወደ ሰማይ አምላክ ወደ እግዚአብሔር ከፍ እናረጋለን ከፍ አርጉት ማዳንያ ማሲያና ማማማ ሳንታራላ ኡሁ ያ ያለ እግዚአብሔር ይሄ በዓል የስጦታ በዓል ነው የጊፍት በዓል ነው ሰማይ ለምድር ጊፍት የሰጠው ያም ደግሞ አንድ ያልጁን ኢየሱስን የሰጠበት ድንቅ ስጦታ ሃሌሉያ ባወራው ያልቅም ቸርነቱ ፍቅሩ ራሄው ምሕረቱ ባወራው ያልቅ ምኑን በሉት ቸርነቱ ፍቅሩ ራይ ምኑ ምሕረቱ ባወራ አያልቅም ምን በዛ እግዚአብሔር ያለ እንደ አምላኬ ያለ እደነቃለሁ እንደ እግዚአብሔር እንደ አምላኬ እግዚአብሔር ያለ በምድር ስለሌለ ጉስቁልናን መስበር አለብኝ ድህነትን መስበር አለብኝ ሁሉም ሰው ፖስታ ይዟል ሁሉም ሰው ተባርኳል አምላኬ እንደ ባለ ጠግነቱ መጠን በክብር በክርስቶስ ኢየሱስ ይባርካቸዋል አሜን ይባርካቸዋል አሜን በሰማያዊ ስፍራ በመንፈሳዊ በረከት ይባርካችሁ ጌታ በመድራዩም በረከት ይባርካቸዋል አሜን እንድትጸልዩ ይረዳችሁ ጌታ እንድትባረኩም ይረዳችኋል አሜን ቸርች እንድትመጡ አቴንድ እንድታደርጉ በእግዚአብሔር ነገር ላይ ሲሪየስ እንድትሆኑ ይረዳችሁ ጌታ በፋይናንሳችሁም ጌታ ይረዳችኋል አሜን በብዙ ነገር ውስጥ እንድታመሰግኑ ይረዳችሁ ጌታ በኢኮኖሚም እንድታመሰግኑ ይረዳችኋል ብዙ ነገሮችን በጌታ ችላችሁ እንዳለፋችሁ እግዚአብሔር የማይቻለውን ሁሉ ያስችላችኋል አምላኬ ሆይ በጌታ በኢየሱስ ስም ጸልያለሁ። እጥፍ በረከት ይሁን። አሜን። ያልተለማመዱት አይነት በዘራቸው የሌለ አያውን በወይን ግንድ ላይ የሚያስር ወይን በጣም ኤክስፔንሲቭ ነው። አያ ግንድ ላይ ነው የሚታሰረው ግን ያንተ በወይን ላይ ነው የሚታሰረው። እንዲህ አይነት በረከት ምናልባት ላታክ ትችላለህ። እንዲህ አይነት በረከት ምናልባት በዘርሽ ላይ ኖር ይችላል። ሰው የወይራን ዘይት ለራሱ ነው የሚፈልገው። በጣም ሀብታም ከሆነ ደግሞ ለምግብ ሊጠቀመው ይችላል። ግን አሴር እግሩን በዘይት ነው የሚያጠልቀው። እንዲህ አይነት ተርፎሽ እንዲህ አይነት በረከት በኢየሱስ ስም አይተሹም አታቂው አይነት በረከት እግርን የምትታጠብበት ዘመን ይመጣል። ምናልባት አሳ ለሊቱ ሙሉ አጥምደ በብርድ በውርጭ ምናምን ተመተል ይሆን ይችላል። አሁን አባቴ የሚያመጣው በረከት ገና መረቡን ስትጥል እስኪ ቀደድ ድረስ ከዚህ በኋላ ለመረብ መስጋት ሁሉ ተጀምራ ይቀደድ ይሆን ብለ በወፍራሙ ታሰራዋለ። ያልተለማመድከው አይነት ነገር ቤት ይገባል። አሳዎች ራሱ የሚታዘዙ ራሳቸው ሮጦ የሚመጡበት በድርቅ ዘመን አንቺ 100 ጥፍ ታፈራለሽ። በኖርማል በልምላሜው ራሱ 99 ቢገኝ ነው 100 ሊገኝ አይችልም። 90 ሊገኝ ይችላል፣ 80 ሊገኝ ይችላል፣ 50 70 ምናምን ሊገኝ ነው የሚችለው። ጥሩ ነው ይባላል፣ በጣም very good በጣም excellent ምናምን ሊባል ይችላል። አንተኮ መታገኘው ወይኔ ያለመድከው በረከት ነው። ሰው ሁሉ በረሃብ ያለቀ እናንተ ቤት ግን የእግዚአብሔር በረከት ሞልቷል። እኔ ዛሬ ባርካቸዋለሁ። ሰው ሁሉ ጨልሞበት አንድ ሰፈር ብቻ ብርሃን አገኘ። ግብጽ ሁሉ ጨለማ ነው። ያብታ መንደር እኮ ነው ግብጽ። የፈርዖኖች ቤት እኮ ነው ግብጽ። የፈርዖን ከተማ እኮ ነው ግብጽ። የነሱ ሰፈር ጨለማ ነው። በጌሴም ግን የዮሴፍ ዘር ብርሃን በርቶለታል። እግዚአብሔር ምስክሬ ነው። ዓለም ላይ ቢጨልም እናንተ ቤት ብርሃን ይሆናል። ይሄ ናቹራል አይደለም፣ ሱፐር ናቹራል ነው። ይሄ ዩዥዋል አይደለም፣ ኢትስ አንዩዥዋል። የሆነ ለየት ያለ ነገር በቤታችሁ ይሁን። የሆነ ግርምት የሚፈጥር ነገር፣ ግርምት ለሌሎችም ግርምት ለራሳችሁም ግርምት። ስፒሪቹዋል ነው፣ መለኮታዊ ነው፣ ተፈጥሯዊ አይደለም። ልዕለ ተፈጥሯዊ ነው። ብቻ የሆነ ጨዋታውን ጌታ ይቀይርልሃል። አሁን የምትሄደውን ላይፍ አካሄድ ጌታ he's gonna change your situation እንደዚህ ይቀይራል። ባልጠበቀው መንገድ ይባርካል። በመድረበዳ ውስጥ ይባርክሻል። በሸለቆ ውስጥ ይባርክሻል። አይሆንም ባልሽው ነገር ይባርክሻል። በተዘጋው ደጅ ክብር ይሆናል። እሺ ባልተለመደ መንገድ በሉ ከስጦታ በላይ ስጦታ ድንቅ ነው። አንድ ያልጅን መስዋዕት ያረከው ታዲያ ላንተ ጌታ ምን ይከፈልሃል? ተመስገንም ብል በጣም ያንስብሃል። ሲያንስብህ ነው ጌታ ሲያንስብህ ከውለታ ጋራ ባይመጥን ምስጋናን እሰዋለሁ፣ ክብርን እሰዋለሁ፣ እገዛልሃለሁ። ምስጋናን እሰዋለሁ፣ ክብርን እሰዋለሁ፣ እገዛልሃለሁ። እናመሰግንሃለን፣ እናከብርሃለን። ከፍ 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 በልልን። ልዑል ሆይ ማደሪያ ይባረክ። ኢየሱስ ያድናል። ሁለተኛ ሳሙኤል ምዕራፍ 3 ቁጥር 1 በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት ግን እየበረታ የሳኦል ቤት ግን እየደከመ ये मिहेद होने बदावित बेत ना बसाओल बेत मकाकल मन नब्बर है तोरना तनबर लेसन तो किसी लबजू ज़मन लबजू किसी मन होना तोरना तो होना याँ आंधु माशना फाल बद ऐडलम ये दावित बेत ये बरत था ये साओल बेत ये देखा मैं ये मिहेद होना नगरू था गलत पता ये सुसी आ रही ना लबजू गिजे मिलाओ काल बत आम लब्बे न कहीं लाचर गिजे आ रही लरज्जम ज़मनात में होना फाइट औरनत होना ज़ारे बेहुवत से नोर गिरी तलाते ले लो मैं आनो बिया लो रेसा बचानो मिफ़ल गो इल्लम मिवाग गो इल्लम कमोत कमी फल गये इल्लम बेहुवत यालो नोट सो मिउत तलात मिवाग गो बेहुवत ज़मन आचन बेहुवत इडमी आचन संतना गरोश नो मन नालफो मन यालफ नब्बत यालो हुनी था मनी मसला यांडांडा चाचन हिवत खड़ावी थिवत ही तले जाये इल्लम बमनी था मोला बत औरनत ही था मोला बमनी था मोला बसल्फ दावित खलीजिन्ना तू जमरो सल्फी बजाब बिन्याला ले खलीजिन्ना तू गना खस आनन्नत जमरो मनी बजाब बतान सल्फी बजाल है ना लबजो ज़मन तवाकु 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 औरनत होना साउल बमस सारे बत और दावित बबादुज लबजो ज़मन साउ कोकन इंदमिया सादे दावितन बमद्र बदा मने यारगो ነበር ሳኦል ያሳድደው ነበር ለስንት ጊዜ ለብዙ ዘመን ኢየሱስ ጌታ ነው ዳዊት ቢጨንቀው አንድ ቀን እንደዚህ ያለ አባት ቁንጫን እንደሚፈልግ ሰው እኔን እየፈለገኝ ነው አለ ሰው ንጉስ ከቁንጫ ጋር ምን ያወዳድሯል አለ እኔ እኮ ማለት ለሱ ቁንጫ ነኝ ምን ያረግለታል እኔ አንድ ብላቴና አንድ ትንሽ ልጅ ለምንድነው የኔ ያል ፈተና የሚበዛብኝ ለምንድነው የኔ ያክል ችግር የሚበዛብኝ አለ ለብዙ ዘመን ጠላት ያሳደዳችሁ ለብዙ ዘመን መከራን ያያችሁ ለብዙ ዘመን ህይወት መራራ የሆነችባችሁ ምን አረኩኝ ምን ብሰራ ነው ምን ባጠፋ ነው እምትሏት ነገር አለች የእግዚአብሔርን መንፈስ እንዲ ብሎኛል ነገሩን ገለበጥኩት ብሎኝ አካሄዱን ለወጥኩት አለኝ በመከራ እንደዚህ ይሄዳችሁ ቢሆን ጌታ ነገሩን ወደ ክብር ቀየረው ለብዙ ዘመን የሄዳችሁበትን አካሄድ ጌታ ቀይሯል አለ ለብዙ ዘመን ያሳለፋች እኔ እኮ ሱሬ ስለማታቅ ነው እንጂ ቆነ ከድሮም ጀምሮ እንዲ ነኝ እኔ ከድሮም ጀምሮ ነው የሚያመኝ እኔ ከድሮም ጀምሮ ጉስቁልና በቃ ችግር ነው ነው ያደኩት በቃ ስወለድ በችግር ሳድግ በችግር እስከዚህ ደረጃ በችግር የኔ የህይወት አካሄዴ በቃ እንደዚህ ነው ሲሄድ የነበረው ምትሉ ሰዎች አላችሁ ጌታ አካሄዱን ቀይሯል ከዚህ በኋላ ወደ ክብር ወደ ከፍታ ዳዊት እንኳን ንጉስ ለመሆን ሞት አጠገቡ ደርሷል ስንት ጊዜ ሞት መጥቶባቸዋል ስንት ጊዜ ሞት ፈሳሽ ከቧቸዋል ስንት ጊዜ ሞት አስጨንቋቸዋል እግዚአብሔር ምስክሬ ነው እናንተ ሞታችሁን ታስቡ ይሆናል ጌታ ክብር አዘጋጅቷል አንዳንዶቻችሁ ስለ አገልግሎታችሁ ስታስቡ አይ ካረጀዋል አረቶ ያኔ ጥሩ ጊዜ ነበር አገልግለናል እግዚአብሔር ያኔ እንዴት እንደረክ እግዚአብሔር ከተናንትናው የሚበልጥ ነገር ከተናንትናው የተሻለ ክብር አራሜን በለዋ ተስፋ ይቆርጣችሁ ሰዎች አላችሁ ከዚህ በኋላ የኔ ነገር አይጠቅመም እንትሉ ጌታ ያንን ነገር ያነሳዋል ለብዙ ዘመን በበሽታ ለብዙ ዘመን በስቃይ ለብዙ ዘመን በሐዘን ለብዙ ዘመን በብቸኝነት ለብዙ ዘመን በመጠላትና በመገፋት ለአንድ አመት እኮ እንደው ያመት ከፉ ነበር 2020 በቃ መጥፎ ነበር ብለ ለአንድ አመት እኮ ትችሏል ያልፋል አይደል ሁለት አመት ሲሆን አምስት አመት ሲሆን 10 አመት ሲሆን 20 አመት 30 አመት ሲሆን ኦ ማይ ጋድ 38 አመት አንድ ሰው አንድ ቦታ ላይ ያለ መንቀሳቀስ መተኛት ማለት አስቡት ለ30 ከ38 አመት ጀምሮ ብዙ አመት ሞላው ከናንተ ጋር የሰነበቱ ችግሮች ለብዙ ዘመን የቆየ ነገር ጌታ ገለብጠዋል አለ See, many a catawal baluakachu, Shabaradina Mama Satara Babas. Buzuzamaniko Yanagari Lawatal. But Unatantaras Vikayara, little bit balu, Yaninaber, Simot, Mutulutanagarale, Zari Gitan de Zibrunial, Akaidwik Ayaral. Baka Nagarik Ayaral. Yenantavit, Yenuru Akaid Yelijo Chachu, Yetemer Takahed Yenanta Yetena Kahed. አገልግሎቱ በሙሉ ጌታ እግዚአብሔር ቼንጅ ያደርገዋል እኔ የሚታየኝ እስከ ዛሬ የተቸገርሽበት ችግር ሲነሳ ነው ለብዙ ዘመን በጦርነት ያሳለፋችሁ በስቃይ ያሳለፋችሁ ዛሬ ያው የእግዚአብሔር መንፈስ ባፌ ላይ ነው በኔ ላይ ነው ቃል ነው ነገር የሚቀይረው ቃል ነው ህይወት የሚለውጠው ዛሬ እናገራለሁ በእናንተና በሳኦል ቤት መካከል ለረጅም ዘመን ጦርነት ቢሆንም እናገራለሁ ጠላታችሁ እየደከመ የሳኦል ቤት እየደከመ የዳዊት ቤት እየበረታ ዛሬ በመንፈስ ተሞልቼ እናገራለሁ የዳዊት ቤት እየበረታ የሳኦል ቤት እየደከመ ይሄዳል የድካም ዘመን በብርታት ይለውጣል የድካም ጉዞ ተጉዘ ሊሆን ይችላል አሁን የብርታትን ጉዞ ተጓዛል የርሃብ ዘመን ተጉዘ ይሆናል አሁን የጠጋብ ዘመን ተጓዛል የማጣት ዘመን ተጉዘ ይሆናል አሁን የብልጽግናን ዘመን የዳዊት ቤት የበረታ አካሄዱ ትናንት በመሸነፍ በመደበቅ በመፍራት ወይኔ ንጉስ መጣ ሊገለይ ነው ምናምን በማለት ነበር አሁን ነገሩ ተገለበጠ ከእግዚአብሔር ጋር የሆኑ የበረቱ ይዳሉ እየበረታሽ ተጃለሽ ጠላት ደግሞ በተቃራኒው ኃይሉ እየደከመ ፋይናንሱ እየደከመ ስድቡ እየደከመ ሟርቱ እየደከመ ጥንቆላው እየደከመ ይቀየራል አንድ ሰው ይቀየራል ይበልባክ ምኑ ይቀየራል መሰደዱ ምኑ ይቀየራል መገፋቱ ምኑ ይቀየራል መዋረዱ ምኑ ይቀየራል ካሁን መጣብኝ ሊያጠፉኝ ነው ተቀይሮ ንጉስ ለሚወደው እንዲደረግለታል በሳኦል ቤትና በዳዊት ቤት መካከል ለብዙ ዘመን ጦርነት ሆነ የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ ትልቁ ሰውዬ እየደከመ ትንሹ ሰውዬ እየበረታ አካሄድ ይቀየራል መጽሐፈ ሳሙኤል ምዕራፍ 7 እንዲህም ሆነ ንጉስ በቤቱ በተቀመጠ ጊዜ እግዚአብሔርም በዙሪያው ካሉ ጠላቶቹ ሁሉ ባሳረፈው ጊዜ ንጉሱ ነብዩ ናታንን እኔ በዝግባ በተሰራ ቤት ተቀምጫለሁ የእግዚአብሔር ቤት ግን በመጋረጆች ውስጥ እንደተቀመጠ እያለው እግዚአብሔር በዙሪያው ካሉ ጠላቶቹ ሁሉ ባሳረፈው ጊዜ ምን ባለው ጊዜ ወይኔ እግዚአብሔር በዙሪያሽ ካሉ ጠላቶችሽ ካንድ አንዱ አይደለም ከሁሉም ያሳርፋል ስሙኝ ህይወት የጦርነት የሆነባችሁ ለብዙ ዘመን በጦርነት የኖራችሁ ሰዎች በዙሪያ ካሉ ጠላቶች ሁሉ ምን ባረጋ ጊዜ አረ እግዚአብሔር ከጠላትሽ ያሳርፍሻል ከችግር ያሳርፍሻል እግዚአብሔር ከለቅሶ ያሳርፍሻል እግዚአብሔር ከመሰደድ አሜን በሏ ማረፊያ ከማጣት እግዚአብሔር በኑሮ ያሳርፍሻል ከጎን ያለውን ሰው እግዚአብሔር በኑሮ ያሳርፋል በለው በቤት ያሳርፋል በለው በልጆች እግዚአብሔር ያሳርፋል በትዳርሽ እግዚአብሔር ያሳርፍሻል በትዳር እግዚአብሔር ያሳርፋል በስራ ቦታ እግዚአብሔር ያሳርፋል በአገልግሎት እግዚአብሔር ያሳርፋል በቤተ ክርስቲያን እግዚአብሔር ያሳርፋል በዙሪያ ካሉ ጠላቶች ሁሉ እግዚአብሔር ባሳረፈ ጊዜ እነዛ ነፍስን የተመኙ በሙሉ እነዛ እንደ ቆቅ ሲያሳድዱ የነበሩ በሙሉ እነዛ ጉድጓድ ሲቆፍሩል የነበሩ በሙሉ እነዛ እነሱ አልቀው እነሱ ጠፍተው የነሱ ቤት ደክሞ የነሱ ቤት ወድቆ እነሳኦል በተራራ ላይ በገባኦል ተራራ ላይ ሞተው እነሱ ተወርደው አንተ ግን እግዚአብሔር ከጠላቶቹ ሁሉ ራሱ በጠበቡ አሳርፈው እሱ ራሱ እግዚአብሔር ተዋክቶ አሳርፈው እግዚአብሔር በቸርነቱ አሳርፈው እግዚአብሔር ባርኮ በልጆች ባርኮ በትዳር ባርኮ በአገልግሎት ባርኮ በጤና ባርኮ እግዚአብሔር በኢኮኖሚ ባርኮ ከሁሉ አሳርፈው እግዚአብሔር አደላድሎ ያስቀምጣል ስሙ ስሙ ይሄ ላንዳንዶቻችሁ መልእክት ነው እግዚአብሔር በዚህ ቀን በሕያው አምላክ በእግዚአብሔር ቃል በሁለተኛ ሳሙኤል ምዕራፍ 3 እና ምዕራፍ 7 የሰራዊት ጌታ እግዚአብሔር እንደዚህ ይለኛል ሕዝቤን ከጠላቶቻቸው ሁሉ አሳርፋለሁ ይለኛል ጌታ እግዚአብሔር አሳርፋቸዋለሁ ከሚወጓቸው አሳርፋለሁ ከሚሳደቡት አሳርፋቸዋለሁ ከሚጣሏቸው አሳርፋለሁ ነፍሳቱን ሊያጠፉ ከሚፈልጉ አሳርፋቸው ከዙሪያ ጠላት ታርፋል ዳዊትን እግዚአብሔር ምን አረጋው ከጠላቶች ሁሉ ምን አረጋው አሳረፈው ዛሬ ያንዳንዶቻችን ጠላት ሰው አይደለም ያንዳንዶቻችን ጠላት ኢኮኖሚ ነው እኔ ጠላቴ እሱ ነው እንጂ እኔ ችግር የለብኝ ያንዳንዱ ሰው ደግሞ አለመውለድ ሊሆን ይችላል ያንዳንዱ የትዳር አለመሳካት ያንዳንዱ አለማግባት ሊሆን ይችላል ያንዳንዱ የቤተሰብ ጣጣ በሽታ ሊሆን ይችላል የተለያየ ነው ችግራችን እዚህ እንደመልካችን ሁላችንም እንስኪ ያለ ነው አንድ አይነት አይደለንም የሁላችንም ችግር የሁላችንም ጠላት የተለያየ ነው እግዚአብሔር እንዲህ ብሎኛል ከጠላቶቻቸው ሁሉ አሳርፋቸዋለሁ ከሁሉም እኮ ነው ከአንድ አንድ ችግሮች አይደለም ከሁሉም አሳርፎ እግዚአብሔር ታርፊያለሽ እናቶች ታርፋላችሁ ወጣቶች ታርፋላችሁ አገልጋዮች ታርፋላችሁ ከምን በእኔና በሞት መካከል አንድ እርምጃ ያሳርፍሽ እስቲ ከጠላቶቼ ሁሉ በይ አንዳንዶቻችሁ ማምለክ እኮ አትችሉም ከጠላት የተነሳ እንዴ አይነን ሲጨፍር ራሱ በኢየሱስ ጭንቀቱ ለመጸለይ ስትንበረከክ ገና በጌታ በኢየሱስ ህይወት እንዴት መራራ እንደሆነች ህይወት አደር መልኳ ሌላኛው መልኳ እንዴት እንደሚያስጠላ ጨለማው እንዴት ገጽታው እንዴት እንደሚያስጠላ የበሽታ በበሽታ መኖር እንዴት ከባድ እንደሆነ እረፍት ማጣት እንዴት ከባድ እንደሆነ ጧት ተነስተሽ ስድብ እየጠጣሽ ከሰዓት ስድብ እየጠጣ ኑሮ እንዴት ከባድ ነው ጌታ እንዲህ ያረጋል ከጠላት ወላ ከሰይጣን ካጋንንቶች ወላ ከመከራ ወላ ያልተከናወናላችሁ ነገር አለ ጌታ አከናው ነው በነገር ሁሉ ያልቀና ነገር አለ እግዚአብሔር ነገሮችን ሁሉ አቅንቶ የተጀመሩትን ሁሉ ወደ ፍጻሜ አምጥቶ ያው ከጠላት ሁሉ ባሳረፈ ጊዜ ዳዊት እንደዚህ ያለ እንዲህም ሆነ ንጉስ በቤቱ በተቀመጠ ጊዜ አረ እግዚአብሔር ቤት ይስጣችሁ አሜን እንዴ ምትቀመጡበት አሜን እግዚአብሔር ቁልፍ በዙሪያው ካሉ ጠላቶቹ ሁሉ ባሳረፈው ጊዜ ንጉሱ ነብዩን ናታንን እኔ ከዝግባ በተሰራ ቤት ተቀምጫለሁ አለ የእግዚአብሔር ታቦት ግን በመጋረጆች ውስጥ እንደተቀመጠ ያለው እኔ በምን ቤት ነው የተቀመጥኩት እንጨት ሁላችንም እንደምናስበው በጣም ሁሉ ቦታ የሚገኝ ዛፍ ምናምን ነው የምናስበውና ዳዊት እንደዚህ ያለ እኔ በዝግባ ቤት ተቀምጫለሁ ማለት ኤክስፔንሲቭ ነው ማለት ነው ቤቱ ቤት እንዳይመስል ዳዊት የሚኖርበት ቤት ተካሰ ደጅ እንዳላደረ ተካሰ ባከራይ እንዳልተሳቀቀ ተካሰ እግዚአብሔር አሳረፈው በቤቱ ቤቱ ራሱ በምን እንደተሰራ ለምን ተጻፈ ለምን እንደተጻፈው በዝግባ ባማረ ቤት ኤክስፔንሲቭ ነው በጣም በኢየሱስ ባማረበት እግዚአብሔር አስቀምጠውና እንዲህ ብሎ አሰበ አሁን የእግዚአብሔር ቤት መስራት አለበት አለ እግዚአብሔር ከጠላቶቻችሁ ሁሉ ያሳርፋችሁ ይሄ ለረጅም ዘመን በጦርነት ያሳለፋችሁ ሰዎች እንዳይመስላችሁ ፍጻሜያችሁ ባዘና ያልቅም ያዕቆብ ልጁ ዮሴፍ አውሬ በላው ብለው በደም ለውሰው አምጥተውለት ምንድነው ያለው በቃ ባዘን ወደ መቃብር ወርዳለው ከዚህ በኋላ ልጄ ሞቷል ይሄው አውሬ በላው አለ የሆነ ቀን ነገር ተገለበጠ አሜን ሞቷል ያለው ልጁ ወርቅ ጭኖ መጣ አሜን በረከት ጭኖ መጣ አሜን በድርቅ ዘመን እኮ ነው ያዕቆብ እኮ ተርቦ 10 ልጆቹን እኮ ወደ ግብጽ ልኳል በቃ የኛ ቤተሰብ ታሪካ በቃ ምናምን ብሎ በቃ አለቀ እኮ የኛ ነገር ብሎ ወርቁ ሰረገላው ከዛ ሲወጣ ፈረስና ሰረገላ ይብ ግብጽ ምንድነው ሲ አረ ዮሴፍ አልሞተም ሞቷል ያልኩት አውሬ በላ ያልኩት አበቃ ያልኩት የዘጋሹ ምራፍ ይከፈታል አሜን አበቃ ያልከው ምራፍ ይከፈታል አሜን ተታሰባለህ ከጠላቶች ሁሉ ከችግር ከረሃብ ከመከራ ሁሉ እግዚአብሔር ያሳርፈና እኔም ወጋየው በኢየሱስ ትላለህ ሰው አረጋኝ ትላለህ ረዳኝ የሚረዳኝ ትላለህ አገዘኝ ትላለህ ክብር ለኢየሱስ ይሁን በኢትዮጵያ በኤርትራ በመላው ዓለም የምትገኙ በዙሪያችሁ ካሉ ጠላቶቻችሁ በሙሉ የሚያሳርፋችሁ አመት ነው በ2020 2020 በ2020 ያሳለፍነውን ህይወት እያንዳንዳችን አቃለን እንደ ቤተሰብ እንደ ቤተክርስቲያን እንደ ሀገር እንደ አሃጉርና እንደ ዓለም ሰልፍ የበዛበት ጠላት የበዛበት ቸነፈር የበዛበት ኮሮና ቫይረስ የበዛበት የኢኮኖሚ ክራይሲስ ሚበላ የጠፋበት ሚጠጣ የጠፋበት ዘመን ነበር ያው አምላክ እግዚአብሔር በ2021 ለፕሬዘንስ ኦፍ ጋድ ኢንተርናሽናል ቸርች እና በመላው ዓለም ላላችሁ የእግዚአብሔር ቤተሰቦች እንዲሁም ለኢትዮጵያ ጦርነት የበዛበት ደም መፍሰስ የበዛበት ከቀየ ከሰፈር መስፈናቀል የበዛበት አለመረጋጋት የበዛበት አመት ነበር እንደ እግዚአብሔር ባሪያ የልዑል አምላክ ባሪያ ዛሬ ትንቢት እናገራለሁ 2021 አካሄዱ የሚቀየርበት አሜን የኛ ቤት የሚበረታበት አሜን በእግዚአብሔር ከጠላቶቻችን ሁሉ አሳርፎን በዝግባ ቤት የምንቀመጥበት አሜን እግራችንን በዘይት የምናጠልቅበት አሜን አህያችንን በወይን ሐረግ ላይ የምናስርበት አሜን መረባችን እስከሚቀደድ ድረስ በአሳ የሚሞላበት አሜን በመድረበዳው ላይ መቶ ጥፍ የምናፈራበት በእግዚአብሔር ተማምነን የምናርፍበት አመት አሜን ይሆንልናል አሜን 2020 ያየነውን የማናይበት አመት አሜን አምና የተመላለስነውን የማንመላለስበት አመት አሜን ለኢትዮጵያ የማረፍ አመት አሜን ከዙሪያ ካሉት ጠላቶች እርስ በርስ ውስጥ ካለ ጦርነት የምናርፍበት አመት በኢየሱስ ስም ሆነልን አሜን በውስጥም በውጭም በቤታችን ውስጥ በውጭም ከሰው ጋር ባለን ግንኙነት ቤት ውስጥም ባለን ግንኙነት የምናርፍበት አመታችን ሆኖልናል ከኛ ጋር ይሄን የሕያው እግዚአብሔር መንፈስ ተቀበሉ ለአንድ ደቂቃ ሁሉም ሰው ጁን ከፍ ያርክ ጸልያለሁ በጌታ በኢየሱስ ስም ጦርነታችንን የሚዋጋበት እኛ ግን በአምላካችን በእግዚአብሔር ተማምነን በጸጥታ በማረፍ የምንቀመጥበት አመት በኢየሱስ ስም ሆነልን